የውንብድና ወንጀል ፈጽሞ በሌለበት ጽኑ ስርዓት እንዲቀጣ ውሳኔ የተላለፈበት ተከሳች ተይዞ ወደ ማረሚያ ቤት ተላከ ዋና ሳጅን ዘላለም አበበ ተጨማሪ አለው ተከሳሽ ቴዲ ተሾመ የውንብድና ወንጀሉን የፈጸመው በጎልፍ የቀራኔው ክፍለ ከተማ ወረደ አንድ ልዩ ቦታው አለርት ሆስፒታል አካባቢ ነው ተከሳሹ የግል ተበዳይን አንቆ በመያዝ የተለያዩ ንብረቶችን የያዘን ቦርሳ ቀምቶ ለማምለጥ ሲሞክር በፖሊስ አባላት እጅ ከፈንጅ ተይዞ አስፈላጊውን ምርመራ ተጣርቶበት ፍርድ ቤት ቀርቦ ጉዳዩን በውጭ ሆኖ እንዲከታተል በዋስ ከወጣ በኋላ ለጊዜው ከአካባቢው ይሰወራል ጉዳዩን እየተመለከተ የነበረው ፍርድ ቤትም ተከሳሽ በሌለበት በጽኑት ስርዓት እንዲቀጣ ውሳኔ እንዳስተላለፈበት በኮልፍ የቀራኔ ክፍለ ከተማ ፖሊስ መምሪያ የጅማ በራ አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን ክንዱ አባይ ተናግረዋል ስልክና የሴት ተንጠልጣይ ቦርሳ እንዲሁም ቻርጀር እና የኢትዮጵያ ጥሬ ገንዘብ 120 ብር ቀምቶ ሲሄድ ተይዟል ተከሳሹም በፍርድ ቤት ዋስትና ከወጣ በኋላ የተሰወረ በመሆኑ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችለት ተከሳሹ በለለበት እና በወቅቱ መቅረብ ስላልቻለ በለለበት ሁለት አመት ከስድስት ወር ጽኑ ስራት ተወስኖበታል ፍርድ ቤቱ ተከሳሽ ቴዲ ተሾመን አፈላልጎ በመያዝ ለማረሚያ ቤት እንዲያስረክብ ለፖሊስ በሰጠው ትእዛዝ መሰረት ግለሰቡ ተይዞ ወደ ማረሚያ ቤት መላኩን የገለጹት መርማሪው ማንኛውም ሰው ወንጀል ፈጽሞ ከህግ እንደማያመልጥና የህግ የበላይነትን ለማረጋገጥ ማህበረሰቡ ለጸጥታ አካላት የሚያደርገውን ትብብር አጠናክሮ እንዲቀጥል መልእክት አስተላልፈዋል ማንም ሰው ወንጀል ፈጽሞ ከህግ እንደማያመልጥ ነው ፖሊስ የራሱን ስራ ይሰራል ተከሳሽን አፈላልጎ ይይዛል ለህግ ያቀርባል ህግ ደግሞ ያው መርመራውን ፖሊስ ጨርሶ ለህግ ያቀርባል በህግ አግባብ ውሳኔውን ወይም የስራት ቅጣት እንዲቀጣ ይደረጋል ማለት ነው ስለዚህ ማንም ሰው ወንጀል ፈጽሞ እንደማያመልጥና ከህግ በላይ እንዳልሆነ ሁሉም ሰው መገንዘብ አለበት